ክፍል ሁለት። ከጎጆዋ ወጥቶ ግመሎቹ ፊት በመቆም ከግዙፉ ግመል ላይ ወጥቶ መጋለብ ጀመረ። ያን ጊዜ በስፍራው የነበሩት ግመሎች በሙሉ ሰውየው የሚጋልበውን ግመል እየተከተሉ መሮጥ ጀመሩ። ሰውየውም ሌሊቱን ሙሉ ያን ሁሉ ግመል እያስከተለ ተጓዘ። ፀሐይ ከጀንበሯ ብቅ ብቅ ማለት ስትጀምር ከአንድ ኮረብታ ላይ ሆኖ ዙሪያው ቢያማትርም እሱን የሚከተል አንድም ሰው መመልከት አልቻለም። ጉዞን ቀጠለ። ፀሐይ ከጀንበሯ ተራርቃ ከሰማይ መሃል መገስገስ ስትጀምር ሰውየው ከጉዞ ላይ ሆኖ ወደ ኋላ ዞር ብሎ ሲያይ ወፍ የሚመስል ነገር ከርቀት ወደ እርሱ ሲከንፍ ተመለከተ። ቆም ብሎ ወደ እሱ የሚከንፈውን ፍጡር ለማጣራት መመልከት ጀመረ። ከጥቂት ቆይታዎች በኋላም ያ ከርቀት ወፍ መስሎ ሲከንፍ የታየው ፍጡር ፈረሰኛው መልከ መልካም ወጣት ሆኖ አገኘው። ሰውየው ራሱን ለፍልሚያ አዘጋጅቶ የሚመጣውን ሁሉ ለመመከት ቀስቱንና ሰይፉን ታጠቀ። በመቀጠልም ግመሎቹን ወደፊት አሳልፎ ከኋላቸው የቀስቱን ፍላጻ ወጣቱ ላይ አድሞ በተጠንቀቅ ተንበረከከ። ወጣቱን ከስፍራው ሲደርስ ፈንጠር ብሎ ቆመና ግመሎቼ መልስ አለው። ባደ በፍጹም አልመልስም። ከፊቴ ረሃብ እየጠበሳችሁ ያሉ በርካታ ሴቶች ይጠብቁኛል። ወይ ሞታለሁ አሊያም እደርስላችኋለሁ ብሎ ሰውየው መለሰለት። እንግዲህ ሟች ነሃ፣ ፍታ ብያለሁ አለው ወጣቱ። አልፈታም አልኩህ እኮ ሲል መለሰለት። ተዋትሽ ወደ ወንድሜ አለ ወጣቱ። ሁለቱ ማዶ ለማዶ ተፋጠዋል። የግመሎቹ ባለቤት ለሚወስደው ማንኛውም እርምጃ ሰውየው አጸፋውን ለመመለስ ቀስቶቹን ወጥተዋል። ከርቀት የቆመው መልከ መልካም ወጣት እስኪ ከጎንህ ያለውን ልጓም አንጠልጥልልኝ አለ። ሰውየው ልጓሙን አንስቶ ሲያንጠለጥለው ሶስት ቋጠሮች ከገመዱ ላይ ይታያሉ። ወጣቱም በራስ መተማመን እፊቱ ላይ እየተስተዋለ በየትኛው ቋጠሮ ላይ ቀስቴን እንድሰካ ትፈልጋለህ ሲል ጠየቀ። ሰውየው ግራ በመጋባት ገመዱ ላይ ተቋጥረው ከሚታዩት የመሐከለኛውን አመላከተው። ወጣቱም ከርቀት የቀስቱን ማስወንጨፊያ ስቦ ፍላጿም ከመሐለኛው ቋጠሮ ላይ ሰካት። እንዲህ እያለ በሦስቱም ቋጠሮች ያለምንም መሳት ቀስቶቹን ከርቀት ሰክቶ በፍልሚያም ሆነ በውጊያ አቅሙን አሳየው። ሰውየው ማመንም አይችለውን በአይኑ ሲመለከት የታጠቀውን ሰይፍና ቀስቶች ወደ መሬት ጥሎ ፈዞ ማየት ጀመረ። ወጣቱም ወደ ሰውየው በመምጣት ሰይፉንና ቀስቱን ተቀብሎት ፈረስ ላይ ጭኖ ይዞት ሄደ። አሁን በቁጥጥር ስር ውለሃል፣ ምንም አደርግ ይመስልሃል አለ ወጣቱ። ትበቀለኛለህ አለው ሰውየው። ለምን ሲል ጠየቀ። ያው ለሰራሁት ዝርፊያና በደል ነዋ። አሁን ፈጣሪ አመቻችቶልሃል፣ ትበቀለኛለህ አለው። ወጣቱም እንደው ከሙሐሊህን ዘንድ ማዕድ ተጋርተህ አብረህ አድረህ የምበቀልህ ይመስልሃል አለው። ሰውየው በዝና የሚያውቀውን ስም ሲሰማ ድንግጥ አለ። አንተ ዘይዱል ከይል ነህ? አሁን አለ ወጣቱ። እባክህ መጥፎ አጋች አትሁንብኝ። ሰውየው ይማጸን ጀመር። ስጋት አይግባ አለ ወጣቱ። ረጅሙን ጉዞ ከተጓዙ በኋላ ሽማግሌው ከሚገኙበት ስፍራ ደረሱ። ከኋላቸው በርካታ ግመሎችን አስከትሏል። ወጣቱ ወደ ሰውያችን ዞር አለና እምልልሃለሁ፣ እነዚህ ግመሎች የኔ ቢሆኑ ሁሉንም እሰጥህ ነበር፣ ግን እህቴ ነው። ባይሆን ጥቂት ቀናት እኔ ዘንድ ትቆያለህ። እንዲያው ሰሞኑን አንድ የምዘምተው ወረራ አለኝና ያን ምርኮ በሙሉ ለአንተ እሰጥሃለሁ አለው። ተስማሙ። በእንግድነት ልክ ሶስት ቀናት እንዳሳለፈም ወጣቱ ትጥቁን ታጥቆ አንድ ሙሉ መንደር ላይ በመዝመት ከመቶ በላይ ግመሎችን ማርኮ እየነዳ መጣ። ያመጣቸውን የምርኮ ግመሎችም አንዳች ሳይቀንስ ለሰውየው አስረክቦ ሰውየውንም እስከ ቀየው ድረስ የሚያደርሱትን አገልጋዮች ጨምሮ ሸኘው። ወራት የሚወልዱትን ቀናት እየተፈራረቁ በርካታ ዓመታትን ወልደው አስቆጠሩ። ዓመታት እየነጎዱ በዓመታት ተተኩ። ወጣቱ ዘይድ የወጣትነትን ዕድሜ ተሻግሮ ግርማ ሞገስ ያለው ጎልማሳ ሆኗል።
ከዕለታት አንድ ቀን ሙሐመድ ስለተባለ ነቢይ ይሰማው የነበረውን መረጃ በአካል ሄዶ ለማረጋገጥ የቀየውን መሳፍንት አማክራቸው አብረው መዲና ለመሄድም ተስማሙ። ዘይዱል ኸይር ከቀየው መሳፍንቶች ጋር ሆኖ ልክ መዲና እንደገባ የጉዞ አዋራውን ከጀርባው ሳያራግፍ ወደ ነቢያችን ሰለላሁ ዐለይሂ ወሰለም መስጂድ አቀና። ከመስጂዱ ቅጥር ግቢ እንደገቡም ፈረሶቻቸውን ከደጃፍ አስረው ወደ መስጂዱ ዘልቀው ሲገቡ ቀና ብሎ ለማየት የሚያጓጓው ነቢይ ከሚንበር ላይ ቆመው ኹጥባ እያደረጉ ተመለከተ። ነቢያችን ሰለላሁ ዐለይሂ ወሰለም ኹጥባቸውን ቀጥሏል። ህዝቦቼ ሆይ፣ እኔ ከአማልክቱ ዑዛ አሻላችኋለሁ። እኔ ከምታመልኳቸው ጥቋቁር ግመሎች ለእናንተ የተሻልኩ ነኝ። ነቢያችን ሰለላሁ ዐለይሂ ወሰለም ንግግራቸውን ቀጥሏል። ዘይድ በትኩረት አይኑንም ጆሮንም ሰጥቶ እያዳመጠ ነው። ግና የኢማን ስፍር መለኪያዋ ለከፊሉ ኢማንን ወፍቃ ለተቀሩት ክህደት ላይ ክህደትን በመጨመር ዘይድንም ከኢማን ሰዎች መደበችው። ከመሐከላቸው አንደኛው መሳፍንት ወደ ጓደኞቹ ጠጋ ብሎ እኔ ይህ ሰው መላ አረብን እንደሚቆጣጠር ምንም ጥርጥር የለኝም። እኔ ደግሞ በአረቢያ ምድር ተቀምጬ በዚህ ሰው ቁጥጥር ስር መዋልን ስለማልፈልግ ጸጉሬን ተላጭቼ ከደማስቆ ገዳም ከትማለሁ ብሎ ከተወሰኑ ጓደኞቹ ጋር ትቶ ሄደ። ዘይድና የተወሰኑ ጓደኞቹ እዚያው ኹጥባው እስኪጠናቀቅ ረግተው ተቀመጡ። ልክ ነቢያችን ሰለላሁ ዐለይሂ ወሰለም ከሚንበራቸው ሲወርዱ ዘይድ ብድግ ብሎ ድምፁን ከፍ በማድረግ ሙሐመድ ሆይ፣ በአላህ ጌትነት ያመንኩ ስሆን በአንተ መልክተኝነትም አምናለሁ አለ። ነቢያችን ሰለላሁ ዐለይሂ ወሰለም ሰልፉን እያቆራረጡ ወደ ዘይድ መጡና አንተ ማነህ አሉት። እኔ ዘይዱል ኸይል ነኝ፣ የሙሐልሂን ልጅ ነኝ። አይ አንተ ዘይዱል ኸይል ሳትሆን ዘይዱል ኸይር ነህ። ጋራ ሸንተረሩን አቆራርጦ ለኢስላም ቀልብህን ከፍቶ ያመጣህ አላህ ምስጋና ይገባው አሉ። ነቢያችን ሰለላሁ ዐለይሂ ወሰለም እንግዳ አክባሪ ናቸው። እንግዳቸውንና የተወሰኑ ሶሓባዎችን ይዘው ወደ ቤታቸው ሄዱ። ዘይድ ልክ ነቢያችን ሰለላሁ ዐለይሂ ወሰለም ቤት ገብቶ ከመደቡ ላይ አረፍ ሲል ነቢያችን ሰለላሁ ዐለይሂ ወሰለም ትራስ አቀበሉት። ከእርሳቸው ፊት ሆኖ ትራስ ላይ ምን ትራስ የከበደው ዘይድም ትራሱን መልሶ ሰጣቸው። መልሰው ሰጡት። ከዚያ ተረጋግተው ማውጋት ጀመሩ። ዘይድ እኔ ብዙ ሰው ባህሪው ከሩቅ ተነግሮኝ በአካልም ተመልክቼዋለሁ፣ ግን ዝናውን ሰምቼ በአካልም ሳገኘው ከዝናው ጋር እንዳንተ የተመሳሰለብኝ ሰው የለም እና እንዴት ነህ? ነቢያችን ሰለላሁ ዐለይሂ ወሰለም ጨዋታ እኮ ያውቃሉ። ያው መልካምንና ሰሪዎቹን ወዳለሁ። መልካም ነገር ሰርቼ ስጨርስ እረካለሁ፣ ሲያመልጠኝም እቆጫለሁ አላቸው። ይህማ አላህ በመረጣቸው ባሮቹ ላይ የሚያደርገው መለያ ምልክት ነው አሉት። ወደ እርሳቸው ዞር ብሎ አላህና መልክተኛው በሚሹት ነገር ላይ ለዋለኛ አላህ ምስጋና ይገባው፣ ባይሆን እስኪ 300 ፈረሰኞችን ይስጡኝና የሮም ስርወ መንግስት እንደምስሽ ምርኮ ላምጣ አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ነገሩ ገነነባቸውና አይ ዘይድ፣ እንዴት ያለህ ደፋር ሰው ነህሳ አሉት። ዘይድ ለተወሰኑ ቀናት መዲና የነቢያችንን ሰለላሁ ዐለይሂ ወሰለም እየተከታተለ ካሳለፈ በኋላ የቀየውን ሰው ከዲኑ ሊያቀላቅል መዲናን ትቶ ወጣ። እሱን ሊሸኙ የወጡት ነቢይም የአሸዋው አቧራ ከዓይናቸው እስኪሰውረው ድረስ እየተመለከቱት ወይ ዘይድ፣ የመዲናን ወረርሽኝ ባልፈራለት ኖሮ እዚህ ተቀምጦ ስንትና ስንት ጀብድ ይፈጽምልኝ ነበር አሉ። ዘይድ ከጓደኞቹ ጋር ሆኖ የመዲናን ግዛት ትቶ ወጣ። መዲና ላይ በተከሰተው ወረርሽኝ ዘይድ መለከፉን ሳያውቅ ከአሸዋማው ሜዳ ላይ ህመሙ ያጥወለውለው ጀመር። ሞትን ተሽቀዳድሞ የዲኑን ብርሃን ለራሱ ህዝቦች ሊያደርስ ከሞት ጋር ቢፎካከርም ከተወሰነለት ሰዓት ቅጽበትን የማይዛነፈው ሞት ዘይድን የመጨረሻዋን ትንፋሽ አስተነፈሰው። በኢስላም ጥላ ስር ከመግባቱ በፊት የፈጸማቸው አያሌ መልካም ስራዎች አላህ ሊመነዳው መዲና አምጥቶ ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ካገናኘው በኋላ ምንዳውን ሊያስረክበው
ከራሱ ጋር አገናኘው።